ያን ፊልም እያየ መተግበር የጀመረ ትውልድ መጣ። ሰባዎቹ መጨረሻ ጀምሮ ይሄ ፊልም ይታይ ነበር። እነባንዳ ምግራቸውን የሚያነሱበት ሰዓት ወዲያው ማለት ነው። ጂሜልም ክብደት ቤት ተሰራ። ቡሌን ተዋለ በዚህ በሶ ይበላል ምናምን እግር የለም እኮ መጥ። የህንድ ፊልሞች ላይ ስንመለከት የህንድ ፊልሞች በብዛት ፍቅር ላይ ነው የሚሰሩት። ግድ ተደግፉ ቸልቲ ቸልቲ እየተባባሉ ነው በቃ በዚህ አለ የራሳቸው ደስ ይላል። በቃ ግን ምንም ክፋት የለውም። ክያ ከሩ ሃይ ኩች ኩች ሆታ ሃይ እንዴ ነማያ ሁሉ አቀለደውብን እንዴ ሲቀያየሩ እንደዛ አንዴ ቁንጫ አንዴ ዞን አንዴ ግመል ምናምን እንዴ የአሜሪካ ሆሊውድ ነው አሉ፣ የህንድ ቦሊውድ ነው አሉ። የኢትዮጵያ ሲባል ወቸ ጉድ። ማብሪያ ማጥፊያ ፕሮግራማችን እነሆ ሰዓቱ ደርሶ ጀምሯል። ቅዳሜ 11 ሰዓት ሁሌ ቤታችሁ ካላችሁ እመጣለሁ። ኳኳኳኳኳኳ ክፍት ነው፣ ተጀምሯል ማብሪያ ማጥፊያ። እኔ እንግዲህ ከሰኞ እስከ ዓርብ ወዙዝ አዲስ ሬዲዮ ፕሮግራም፣ ቅዳሜ ደግሞ እዚህ አርቲስት ቲቪ ላይ ታገኙኛላችሁ። እሁድ በጣም ከናፈቃችሁ የቤት ቁጥሬን እሰጣችኋለሁ፣ ከች ትላላችሁ። ለማንኛውም ይህ ማብሪያ ማጥፊያ ፕሮግራማችን ነው። አንዳንድ ዲሾችን እያነሳን ሙዚቃም እያጋበዝናችሁ እናወራለን። ዛሬ ትልቅ ሀሳብ ይዘናል። የተማረ ይግደለኝ፣ የተማረ ይግደለኝ፣ ያጠና ይቀጥቅጠኝ ምናምን ይባል ነበር ድሮ አይደል? እነሆ ተምረው ጨርሰው ሊገሉን መጥተዋል። ስንመለስ በተማሪ ግደለኝ ዙሪያ እናወራለን። ቆንጆ ሙዚቃ ጋብዣችሁ መለሳለሁ። ስለምታዳምጡኝ፣ አስተያየት ስለምትሰጡኝ፣ በርታ ይችን ነገር ብታረጋት፣ ይችን ነገር ብታረጋት፣ አልተመቸኸኝም፣ ውይ ምን አይነት ወሬኛ ነው ላላችሁኝ ሁላ ሳይቀር ልባዊ ምስጋናዬን አቀርባለሁ። ያው ብናደድባችሁ ምን አረጋለሁ። ግን እዚህ ሀገር አንድ ያልተለመደ ነገር አለ። ፖዚቲቭ ቫይቭ የሚባሉት ነገሮች እየጎደሉ ነው። እስቲ የሚሰሩ ሰዎችን አበረታቱ። ያው እኔም ዛሬ የሚሰሩ ሰዎችን አበረታታለሁ፣ ለመንቀፍም ሞክራለሁ። ግን ሁሌም ሀሳብ ይገዛል። በሀሳብ ገዥነት ካመንን እንራመዳለን። ዛሬ የኢትዮጵያ ሚዲያ ባህልና ታሪክን በሶስት እርከን ከፍዬ አሳያችኋለሁ። የተማረ ይግደለኝ የተባለው ደርሷል። የተማሩት ሊገሉን መጥተዋል። መልካም ጊዜ። አርቲስት ቲቪ ነው፣ ፕሮግራም ማብሪያ ማጥፊያ ነው። እኔ ደግሞ ላጲስ ነኝ። መልካም ቀን ብያለሁ። እናት አባቷን አለፉኝ ሰላም ብያቸው እርኮኛ ድርጋይ በፍቅሯ ቆንጆ ልጃቸው ዘፈኑን እወደዋለሁ። እናት አባቷን አለፍኳቸው ሰላም ብያቸው። ድሮ የነበረውን ክብር አይታችኋል። የድሮ ሙዚቃዎችን በምናነሳበት ሰዓት ላይ ዘመኑ ምን ምን ነገሮችን ሊያስተምረን እንደሚችል እናያለን። በዘመኑ ላይ በእርግጥ አሁን ዘመን ስተው መጥተው እዚህ ሰዓት ላይ ምንም ጥቅም የማይሰጡ ሊኖሩ ይችላሉ። ግን በዛ ሰዓት ላይ እናትና አባት ክብር ምናምን፣ አሁን እኮ ሽማግሌም አንድ ዙር ሆኗል፣ ሁለት ዙር ቀርቷል። እንዲህ ሰውዬው ልክ ሲላክ እንዲህ ልጃችሁን ልንወስዳት ነበር፣ ማነሽ ሻንጣሽን አዘጋጅ ምን ትሰራ ድሮ እኮ አረ በፍጹም ምናምን ተብሎ ሶስት ዙር አራት ዙር ለፍተው ምናምን ሽማግሌዎቹ ራሱ እድሜያቸው ጨምሮ ነው እሺ የሚባል። አሁን ገና በር ላይ ሲደርሱ እንደው ሽምግልና በሆነ ይባላል። ከዛ ገና መጥተው ቁጭ የሚሉ ምግቡ ይቀርባል። በቃ በልታችሁ ጠግባችሁ። አንዳንዴ እንደውም እምቢ የሚሉት ሽማግሌዎቹ ነው የሚመስሉኝ የተላኩት። ውሰዱልን ሆኗል። ለማንኛውም ዛሬ የምንነሳበት አንድ ሀሳብ አለ። ሀሳቡ ምን መሰላችሁ? የተማረ ግደለኝ ሲባል ሰምተን እናውቃለን። ብዙ ጊዜ የተማረ ግደለኝ ያጠና ይቀጥቅጠኝ ይባል ነበረ። ትምህርት ብርቅ ነበር በዛ ሰዓት። የተማሩ ሰዎች ታማኝ ነበሩ፣ ለሀገር፣ ለህዝብ፣ ለማህበረሰብ፣ ለቤተሰብም ጨምሮ የተማሩ ሰዎች በጣም ጥሩ መሆናቸውን፣ እውነት ተናጋሪ መሆናቸውን፣ የሚያመጡት ነገር ለማህበረሰቡ ለውጥ ፋይዳ እንዳለው ስለተገነዘቡ ማህበረሰቡ ምን አላቸው? የተማረ ይግደለኝ ተባለ። የተማረ ይግደለኝ ማለት በቃ አይሳሳትም ነው። ቢገለኝም ደስ ብሎኝ እሞታለሁ እኮ ነው። አይገርም? ያኔ ውጭ ሀገር ምናምን ኃይለ ሥላሴ ላኩ ወይ ሀገሩ ተምረው መጡ ነው ተባለ። አዳዲስ ነገሮችን አየን። ከዛ የሆነ ሰዓት ላይ ምን እንደተፈጠረ አይታወቅም።
የተማሪ የውነት መግደል ጀመረ። ከባር ነው የተማሪ ይግደለኝ። እስቲ እሱን እናንሳና ከዛ ተንተን እናርገው። እስቲ የተማሪ ይግደለኝ የተባለው የተማሪ አይሳሳትም በሚል ነው። አሁን ላይ ግን የተማሪው እየተሳሳተ ነው። ትምርቱ ስተታለው ወይስ የተማሩ ሰው ነው የተሳሳተ? ብዙ አልተማሩ ሰዎች እቺን ሀገር ለብዙ ጊዜ አቆይቷት፣ የተማሩት ሰዎች ግን ያቆሽሽዋት ነው። የትምርታቸው መጠን ሁሉም ለማሳየት ሲሯሯጡ እየተመለከተ ነው። ምናልባት እኔ ያልገባኝ ነገር ሊኖር ይችላል፣ ለኔ ያልተገለጸልኝ ለነሱ የተገለጸላቸው። ግን አሁን የተማሪ እየገደለ ነው። እስቲ ሐሳቦችን እናንሳ። በዋናነት ዛሬ የኢትዮጵያ የሚዲያ ባህልና ታሪክ አነሳስን እንመልከት። ካለንበት ዘመን ብዙ ሳንርቅ 80ዎቹ መጀመሪያ ጀምሮ እስከ መጨረሻዎቹ ያለውን ትውልድ እንመልከት። ወይም የ80ዎቹ የሚባሉት የ80ዎቹ ትውልድ ትንሽ የሚለዩበት የራሳቸው ነገር ነበረ። ፋንዳምን ታውቁታላችሁ? ነፍሱኮ በጫማ ጥፊ ሲጥለው እዛ አንድ ሰው 109 ቁን ይዛ ዛሬ ላይ ስመለከተው እንዴ ከባድ ነው። ቫንዳም እግሩ ሄሊኮፕተር ነው እንዴ ማለት ጀመር ማለት አንድ ሰው 109 ይወድቃል። እነ ራምቦ በተለይ ቻክ ኖርስ የሚይዘው ጥይት ሲያረግ የለም ሙሉ አገር ቻው። ያን ፊልም እያየ መተግበር የጀመረ ትውልድ መጣ። ሰባዎቹ መጨረሻ ጀምሮ የፊልም ይታይ ነበር። እነ ቫንዳም እግራቸውን የሚያነሱበት ሰዓት ወዲያው ማለት ነው። ጂም የለም ክብደት ቤት ተሰራ። ቡሌን ተዋለ በዚህ በሶ ይበላል ምናምን እግር የለም እኮ መጣ። እኛ የትርጉም ትውልድ እንዲህ ነው። ቦርጫችን ነው ይሰራል ስፖርት በዚህ ሾ የለም። ከዛ ይሄ ውጥርጥር ይላል ማንንም አይሰማም። ራምቦ ነው ባንዴ ቻክ ኖሪስን ቫንዳም ነው እንደውም የጄክ ቻኖቹ ለስለስ ያሉ ናቸው። አያችሁ ሚዲያ ምን ያህል ተጽዕኖ እንዳለው። ያን ጊዜ በየሰፈራችን አንዳንድ ራምቦች ነበሩ እናስታውስ እንዴ። እኔ ለምሳሌ 24 ነው ያደኩት ሰፈሬ 24 ነው የ24 ልጅ ነኝ። በጣም በቃ ማለት ስብዕና አላቸው ኢትዮጵያዊነት አላቸው ጥሩ ልጆች ናቸው። ግን ብዙ ተደባዳቢዎች ነበሩ። ሰፈራቸውንም አያስነኩም ማለት አጥረው ይዟል። በቃ ሰፈራቸው አይነካም 24 የሚባለው ሰፈር አያስነኩም። ቄራም ሰፈራቸውን አያስነኩም። በቃ እንደዚህ ብቻ የፊልሙ ተጽዕኖ ዲያሉ ብቻ። እነዚህ አይነት ጊዜዎች ነበሩ። እነዛ ጊዜዎች ሰዎች ፊልም የሚመለከቱትን ፊልም እንዲተገብሩት አድርገዋል። ሌዘር ሁላ ኮት ምናምን እንዴ በየቦታው ደግሞ ነበር 16 ቀበሌ ያስተውሳለሁ። አዎ ያዋሪ ልጆች ይቀበላሉ የፈረንሳይ ልጆች ምናምን በየአቅጣጫው ብቻ በጣም ብዙ ነበሩና ራሳቸው ምናምን አገርም ለመጠበቅ አንደኞች ነበሩ። ጦርነት አብዛኛው እንደም ዘምተው እኮ የኢትዮ ኤርትራ ጦርነት አብዛኞቹ 90 መጀመሪያ ላይ ሄደዋል ሞተዋል። እሺ ቀጥሎ ስንመለከት ደግሞ በዛ ዘመን እስከ 90ዎቹ መጀመሪያ ድረስ የነበሩ የቴሌቪዥን ጣቢያዎችን እንመልከት። ታማኝነትን እያነሳን በነገራችን ላይ ሰዓት የሚሞላው ሬዲዮ ተሰምቶ ሬዲዮ 7 ሰዓት ሆኗል ዜና እናሰማለን ሲል 7 ሰዓት ሆኗል ሰዓት ምን ያህል ታማኝ እንደሆነ አይታችሁታል። ኢቭን ሰዓትን ያህል ነገር ሬዲዮ ይታመናል ማለት ነው። ስለዚህ ማህበረሰቡ ሚዲያ ላይ የነበረውን እምነት በምን ጣለ ነው? አንድ የሆነ ወይ ተኝተን ወይ የሆነ ነገር ሆኖ ብቻ የተፈጠረ ነገር አለ። እሺ እንቀጥል። ኢትዮጵያ ቴሌቪዥን አንድን ለእናቱ በነበረበት ሰዓት ላይ የሚያስተላልፋቸው ፕሮግራሞች ነበሩ። ያኔ ነው ይደገም የሚሰራው። ይደገም ያኔ ነው የሚሰራው። በምንም ታምር ሊደገም አይችልም። ያላችሁ ትንሽ ሰዓት ነው የቲቪ አብቃቅታችን ፕሮግራም የሚሰራው። ጥፍጥ ያሉ ናቸው አይደገሙ። ለምን? ያላችሁ ሰዓት ትንሽ ነው። ስለማይደገም ሰውን ከቤቱ ያወጣ ቁጭ ብሎ መንግስት የሚሰጠው ሀቅ ነው። ምን የሚለው ሁሉም ነገር በቃ እንዲህ ህብረት ትሪት እኮ ለስምንተኛ ጊዜ ሁላ ብናይ እኮ አይሰለችንም እንዴ? እነ ማያ ሁላ ቀለደውብን እንዴ ሲቀያየሩ እንደዛ አንዴ ቁንጫ አንዴ ዞን አንዴ ግመል ምናምን እንዴ። ከዛ የቲቪዎች ደግሞ በትንሹ አንድ ቴሌቪዥን ጣቢያ መጨመር እና የኤፍኤሞች መምጣት
አንድ ሌላ ነገር ይዞ መጣ። ከዛ ጋር ተያይዞ ደግሞ የህንድ ፊልም መጣ። በነገራችን ላይ 1930 ላይ ነው ቦሊውድ የተመሰረተው። ልዩነታችን ያኛው ገና ፊልም አልመሰረተም። እነሱ 1930 ላይ ቦሊውድ የሚባል ከቦምቤ ከተማት በመነሳት ቦሊውድ የሚል ስያሜ ያለው 1930 ላይ እንግዲህ የፊልም ተቋም መስርተዋል። እኛ ገና ያን አልጣል። የኢትዮጵያ እንትን የአሜሪካ ሆሊውድ ነው አሉ፣ የህንድ ቦሊውድ ነው አሉ። የኢትዮጵያ ሲባል ወቸጉድ። የህንድ ፊልሞች ላይ ስንመለከት የህንድ ፊልሞች በብዛት ፍቅር ላይ ነው የሚሰሩት። ግድ ተደግፉ ቸልቲ ቸልቲ እየተባባሉ ነው። በቃ በዚህ አለ የራሳቸው ደስ ይላል። በቃ ግን ምንም ክፋት የለውም። የህንድ ፊልም የኢትዮጵያንስ ፍቅር አስያዘው። በቃ ሁሉም ሰው አፍቃሪ ሆነ። መኪና ስር ተለጠፈ። ወድሜ በሙሉ ይላል አንዱ አበባ ይዞ እንጂ ተመችቶኛ። የህንድ ፊልም ሁሉን ህዝብ አፍቃሪ አድርጎት ነበር። ደብዳቤ ያኔ የተሸጠው ደብዳቤ ተሸጧል። ፖስታ ምናምን በደንብ ተሸጧል። እኔ ማስታወሳለሁ። የዚህ ዘመን አባል ነኝ። አፍቃሪ ነበር። ሁላችንም ነው የምናፈቅረው። አንዳንዴ ስተሉ ለሁለቴ ልናፈቅር እንጂ መቼው። የህንድ ፊልም ደግሞ ይዞት የመጣው ነገር በጣም የተረጋጋ ጀኔሬሽን ይዞ መጣ። እኔ ስላለሁበት አይደለም ግን ዘጠናዎቹ በብዛት ሰዎች ይወዱታል። ለምን ዘጠናዎቹ የነበሩት ትንሽ አንድ ፊልም ነው ያለው እሱ 90 ጊዜ ደጋግሟል። ይህ ዘፈን በኢትዮጵያ ሚዲያ ታሪክ ዘፈን ዘጠናዎቹ ላይ እንደፈመሰ መቼም ዘፈምሶ ያውቅ። ምክንያቱም ኤፍኤም አዲስ ነበር። አዳዲስ ነጠላ ዜማዎች ባራት ባራት ብዙ ሙዚቀኞችን ፈርተዋል። አሁን ላይ ጎበዝ የምንላቸው እኮ ያኔ በነጠላ ዜማ የመጡት ናቸው። የዘጠናዎቹ ትንሽ ይለይ ነበረ። ከዛ የህንድ ፊልም አፍቃ እንደውም አንዴ አንድ ጓደኛ እያወራኝ ምን ጓደኛ ይላለው ካሜራማኑ ጓደኛ ነሽ አይተው ወጡ ፊልም የህንድ ፊልም እንደፈለጉ ነው የሚተረጉሙት። ተርጓሚ አልነበረም እነሱ በሚያዩበት ትንሽ የቤል ስለና እንኳን ከነ ቃሲሜ ጋር ቁጭ ብዬ ከነ ጌቾ ጋር ቁጭ ብዬ ሲተረጉም ሰምቻለሁ። እና ትርጉሙን ሲፈቱት ሁለቱም የተለያየ መንገድ ነው የፈቱት። አንዱ መሞት አለበት፣ አንዱ መሞት የለበትም ነው። አሁን ይመስለኛል የእኛም ነገር እንደዚህ ነው። ትርጉሙ ግራ ገብቶናል። ሁለት ፍቺ ነው። ስለዚህ ለምንድን ነው ግን ሚዲያ ከዛ በኋላ እየተዳከመ የመጣው? ምን ስንመለከት ከነ ራምቦ ትውልድ ቀጥታ የህንዱ ትውልድ ይሄ ከኃይለኛው ከተደባዳቢው ቀጥታ በአንድ የፍቅሩ ትውልድ መጣ። ከዛ በኋላ የመጣው ደግሞ የውጭ ሀገራት ፊልሞች በትርጉም መምጣት ጀመሩ። አንድ ሰው ነበር አንድ ቪዲዮ ቤት ላይ ጌቾ ቁጭ ብላ፣ ያው እንግዲህ ስድስት ሰዎች ናቸው የሚገደሉት። አንዳንዴ በስማ የሚለውን ቃል ሰማዋለሁ ትርጉም ላይ እና ልክ የተወሰነች ቤት ነው ቁጭ ብለው የሚተረጉሙት። ከዛ የህንድ ፊልም በትርጉም መጣ እና ፕሪዝን ብሬክ ሁላ ሳይቀር ተተርግሟል። ከዛ በኋላ ግን አንድ ሀገር ላይ ያተኮሩ ፊልሞች መምጣት ጀመሩ። ለመውቀስ አይደለም ግን ጀስት እንደ ስራ ነው። ግን እኛ ያላስተማርነው ነገር ነበር፣ ያልያዝነው ነገር ነበር። እና የትርጉም ፊልሞች ከመጡ በኋላ ግን የአንድን ሀገር ባህል ሁላ እስከ መውረስ ደረጃ እየደረስ ነው። ልጄ ልንገራችሁ፣ አንድ ቀን በእንቅልፍ ልቡ ተነስቶ መህመት ማለት ጀመረ። መህመት የሚባል ተከራይ ገብቷል እዚህ ግቢ፣ ግራ ገባኝ። ፒንክ ነው መኪናው ምናምን ይላል እንዲ እና በቃ በጣም ጨንቆኝ ስጠይቅ ለካ አረበኛ ነው የሚቃዠው። አዘንኩ ያኔ። እኔ እኮ ምን አይነት ቡዳ በለው እማሎ ዝዶ ዘበል አልነበርም። ከዛ በኋላ ሳይ በጣም ተጽዕኖ አለው ልጆች ላይ። አባት እናት፣ ባለፈው እንዳልኳችሁ ከቅድመ አያት ጀምሮ እስከ ህፃን ልጅ እስከ ልጅ ልጅ ድረስ አንድ ቲቪ ነው የሚያዩት። ቲቪውም ተመሳሳይ ነው፣ ቢቀይሩም አንድ አይነት ነው። ልጆችን አገድበን የምንይዝበት የለም። ቢያንስ አሁን ልጆቻችን ልናተርፍበት የምንችል የራሳችን ቲቪ እንኳን ትርፍ ለመግዛት አቅም ይኖረን ይሆናል። የቱርክ ፊልሞች ተጽዕኖ ስንመለከት የቱርክ ፊልሞች በዋናነት በሴራ የተሞሉ ፊልሞች ናቸው። ይኸው ሴረኛው ነው እኮ እንዴት እንተማመን? ድሮ እኮ ሚዲያ እውነት ነበረ። ምንድን ነው አሁን ውሸት የሆነበት ምክንያት? የሆነ ሰዓት ላይ እውነት ነው ብሎ ተጠበጠበ፣ ህዝቡ ሰማና በማይጠብቀው መልኩ ሁሉም ነገር ውሸት መሆኑን ሰማ። ከዛ በኋላ ይመስለኛል አንድ ሰው መኪና እየነዳ አደጋ ደረሰበት ከሚለው ይልቅ መኪና ገዛ የሚለው ወሬ እንደማይገዝፍም እየነግራቸዋለሁ። መኪና አደጋ ደረሰበት ይገዝፋል። የውሸት ወሬዎችና ፖዚቲቭ ያልሆኑ ነገሮች እኩል ሊሄዱ አልቻሉም። ፖዚቲቭ የሆኑትን ነገሮች ሰው አይሰማም። እኔ አሁን እርግጠኛ ነኝ ይህንን እንትና የተማሪ ግደለኝ ብዬ እንትን ብለውና እንትን ፊልም እንዲያም ሆነ ብዬ እኩል አይደለም እይታ። ለምንድን ነው እነዚህ ነገሮች የመጡ ኢትዮጵያ ውስጥ ያሉት? አንደኛ የመንግስት ችግር ይኖራል፣ የስርዓት ችግር። ለምሳሌ እኔ ያልኩም ብቻ ነው የምትናገረው የሚባል ሚዲያ ካለ ህዝቡ ላይ ሰማው ይችላል። አይኑ ላይ እያየ ሰው ሲደበደብ እያየ እንትን እርዳታ አድርገንለታል ከተባለ እንዴት ነው ሊያምን የሚችለው? ስርዓትም አንድ የራሱ ተጽዕኖ ይኖረዋል። ከዛ ደግሞ የጋዜጠኞች ኢቲክስ ስነ ምግባሩን አለማወቅ ነው። አንድ ጋዜጠኛ ከራበው ይሰራል። በቃ
እሱንም በስንት እድል ነው ጋዜጠኝነት ተምሮ ጋዜጠኛ ሊሆን የሚችለው? ወይ ሌሎች ሰዎች ይዙታል ፊልዱን። ከዛ በኋላ ይሄና ወራ ብር ሲሰጣል ይባላል፣ በቃ ብር ይሰጣል። ማውን ነገር ይበጠብጣል። እኛ ሀገር ላይ ፕሮፌሽን አይከበርም፣ ምክንያቱም አቅም የለንም። እግር ኳስ ተጫዋች እኮ ውጭ ሀገር ሲጨርስ አሰልጣኝ ሆነ። እኛ ሀገር ወጌሻ ራሱ እኮ ነው ሰየው ላይኖርም ይችላል። እኛ ጋር ፕሮፌሽን የሚባለው ነገር እየተከበረ አይደለም ያለው። ስለዚህ አንድ ሰው ፕሮፌሽኑን እንዲያከብር ገቢ ሊያገኝበት ይገባል። ገቢ ደግሞ የለውም። አሁን ብጥብጥ እያለን ያለነው ነገር በትርጉም ነው የምትሰማው። አይገርም? እኔም ማወራው ራሱ እናንተ አማርኛ እየቻላችሁ በትርጉም ነው የምትሰሙ። ለምን እኮ ፊት ለፊት አንገናኝ? በርዕስ እኮ ነው ሰው እየጣለ ያለው። ርዕሱ የፈለገውን ይሁን፣ ውስጥ ግን ገብተን ብናነበው ሌላ ነው። ቀላቅለን የማዳመጥ ችግር እየመጣብን ነው። ማህበረሰቡን እዚህ ደረጃ ያደረሱት የኪነ ጥበብ ሰዎች ናቸው። ምንም ጥያቄ የለው። ፈረስ ዞሮ ይሄዳል? እንደ አይሄድም እኮ ፈረስ ጋሪውን ይዞ ከፊት ነው የሚሄደው። ጋሪው እዚህ ጋር ሆኖ ፈረሱ ወዴት ሄድ? እንደዛ ይሆን ነው። የጥበብ ሰዎች ፈረስ የጥበብ ፈረስ አላችሁ። ጋሪው ህዝብ ከሆነ ሰብስባችሁ ይዛችሁ ትሄዳላችሁ። በዘመናት ግን የተሰሩት ስራዎች ይሄን እንዳናረግ አድርጎናል። በዘመናት የተካሄዱት ነገሮች ይሄ ነገር ሊመጣ አልቻለም። ሌላው ደግሞ ለቴክኖሎጂ ቅርብ አለመሆናችን። ለምሳሌ አዲስ ስልክ ገዝቼ ፌስቡክ ምን እንደሆነ ሳላቅ እኮ ፌስቡክ ይመጣል፣ ላይክ አደርጋለሁ። ሰው ሞቷል ተብሎ ላይክ አንዳንዴ ላይክም ምንም እኮ ሰዓት አላቸው ቦታ አላቸው። የምንጠቀምባቸው ነገሮች ይኖራሉ። አጠቃቀሙ ሳይገባን ነው ስልጣኔው የገባን እኛ። ለምሳሌ መብራት ማብራትና ማጥፋት ሳንችል መብራት ካለ ምን ዋጋ አለው? አምፖል እንዴት መቅጠም እንደማንችል ይሄ ነው የግሎባላይዜሽኑ ጋር ሰፈር ሆናለች መንደራችን ምናምን አለማችን ነው ይባላል። ልክ እሱ ጋር ስንቀላቀል ሁሉም ነገር በልጠው እኛ ገና ሳንማር ሆኖ ቀጥታ የገባ ነው። ይህ ማለት የአንድ ክፍል ተማሪ ሆኖ 12 ተቀላቅሎ እንደመማር ነው። ለማንኛውም የቱርክ ፊልሞች በሴራ የጠነከሩ ስለሆኑ ሰዎችን ሴረኛ እያደረጉ ነው። ጥሩ ነገር ብናስብ እኮ ጥሩ ነገሮች ይመጡልናል። አሁን እንደው ስለ ግድቡ እንኳን እናውራ ከተባለ ግማሹ ግድቡ አልቋል ይላል፣ ግማሹ ግድቡ ተሸጧል ይላል፣ ግማሹ ግድቡ መቼ የማይሞላም ይላል። ታዲያ ሰው ምን ያርግ? ግራ እኮ ነው የሚገባው። አሁን ታማኝ የሚባሉት ምንጮች የት እንዳሉ አይታወቅም። ታማኝ ምንጭ ለኛ ማን ነው? ታማኝ የሚባለው የቱ ጋር ነው ያለው? ሚዲያዎቹ የመንግስት ሚዲያዎች ስር ያሉት እነሱም የራሳቸው ይዘዋል፣ በዛ በኩል ይዘዋል። ሰው እኮ ነው ሰው እኮ ሚዲያ አጣ። ሰው ምን በቲቪ ገዝቶ ግብር የጠየቁ የለን ምጣል ያለው ሰውዬ ደስ አለኝ። ለማንኛውም የተማሩት ናቸው አገር እየገደሉ ያሉት። ያልተማረው ይህን አገር አቁሞ፣ የተማረው ግን አሁን ድንጋይ እያወራወረን ነው። የእውነት ሀሳብ ላይ የሚፈረካከስ ትውልድ ብናገኝ መልካም ነው። ሀሳብ ላይ ግን የሚያጠነጥን የለም። ለዚህ ሁላ ጥያቄ ደግሞ ሚዲያዎቻችን ናቸው። ሚዲያዎቻችን እየሰሩበት ያለው መንገድ አግባብ አይደለም። ተጠያቂነት የለባቸውም። ስግብግብነታቸው በዝቷል። እንደ አንድ ግን መመዘኛ ላነሳው የምፈልገው ንግዱንም እዚህ ጋር ሊካተት ይችላል። አንድ የንግድ ጣቢያ ጋዜጠኛው ቢሰራ እኮ ማስታወቂያ የሚባሉን አካል ያመጣል። ማስታወቂያ ስለሌላችሁ ምን ያድርጉ? በቃ የእንትንን አካባቢ በለው ይለዋል። አለው ብሎ ያወራል። ሳንቲም ይሰጠዋል። ነገ ላይ ግን የሚመጡትን ነገሮች እየተቋቋምን አይደለም። ስለዚህ ምናልባት የንግድ ተቋሞች በሚዲያው ላይ እምነት ካላቸው ማስተዋወቅ ይጀምራሉ። ምርታቸውን አስተዋወቁ ማለት ሳንቲም ይገኛል ማለት ነው። ስለዚህ አሁን ሚዲያው ጠንክሮ መስራት ያለበት ታማኝ ነገር ይዞ መምጣት። እውነታዊ የሆኑ ነገሮች እኮ የሉ። እኔ ከምናገረው ነገር በላይ እኔ ያረኩትን ልብስ የሚመለከት ሰው እየበዛ ነው። በቃ ህጸጽ ነው የምንፈልገው ሁሌ። በምንድነው ጥሩ ነገር የማንመለከተው? ሲነበብ እንኳን ማለት ኢቲቪ ፕሮግራም አይደገምም ብዬ የጻፍኩት ነው። ለምንድነው አቃንተን ማነበብ ሁሌ? ስህተት ፍለጋ ግን አንችልም። ይሄ ነው ትልቁ ችግር። ስህተት ከመፈለግ የተሳሳቱትን ነገሮች ማስተካከል ይሻላል። ስሜ ላጲስ ነው፣ አጠፋለሁ። የማጠፋው ግን የተሳሳተ ነገር ነው፣ ልብ በሉልኝ። ሰዎች ግን የኔን ስም ሲረዱት ማጥፊያ ብለው ነው የሚያስቡት። ማጥፊያ አይደለም፣ የተሳሳተ ነገር ማጥፊያ ነው ላጲስ። እንግዲህ በአርትስ ቲቪ ማብሪያ ማጥፊያ ፕሮግራማችን ቅዳሜ 11 ሰዓት ላይ ይታያል። እንግዲህ ተደጋጋሚ ፕሮግራሞችም ሊኖሩ ስለሚችሉ ካመለጣችሁ መመልከት ትችላላችሁ። ተወዳጅ ቲቪ ነው አርትስ።
ቆንጆ ሙዚቃ ነው ያደመጣችሁት። የኢትዮጵያ ሙዚቃ እድገት ዋንኞቹ አካል መሆን እንፈልጋለን። የኢትዮጵያ ሙዚቃ በእርግጠኝነት ያድጋል። አይገርምም? እዚህ ሀገር ግን እያደገ ያለው በዋናነት ምን ይመስላችኋል? ሰልፍ በጣም እያደገ ነው። የታክሲ ሰልፍ አለ፣ ሰላማዊ ሰልፍ አለ፣ የዳቦ ሰልፍ አለ፣ ኧረ ምን የሌለ ሰልፍ አለ። በተለይ የዳቦ ሰልፍ እኮ የመድኃኒት ሰልፍ ነው የሚመስለው። ለማንኛውም እኛ ሀገር በጣም ካደጉት ነገሮች መካከል አንዱ ሰልፍ ነው። እስቲ ጥንቃቄ አድርጉ፣ ሁላችሁም ስትገቡም ስትወጡም ጥንቃቄ አይለያችሁ፣ ርቀታችሁን ጠብቁ። እኔ 2 ሜትር ከሁሉም አካባቢ ርቅ ያለው ማስኬን አድርግ ያለው ድምፄ ካልተሰማችሁ አዝናለሁ። መልካም ቀን ብያለሁ። መልካም ጊዜ ሆነላችሁ ከተወዳጁ አርቲስት ቲቪ ጣቢያ ጋር። እኔ ላጲስ ነኝ። ማብሪያ ማጥፊያ ፕሮግራማችን ሳምንት ይቀጥላል። ይኸው እንዲፏ ያደረገኝ ዋን አፕ ክላሲክ እና ዋን አፕ ቪአይፒ ከልብ አመሰግናለሁ። መስቀል ፎር ብትሄዱ ታገኝታላችሁ፣ 22ም ይገኛል። ቅዳሜ ተመልሼ እመጣለሁ። 11 ሰዓት ሲል ማብሪያ ማጥፊያችሁ ሪሞታችሁ ይሁን። መልካም ጊዜ ብያለሁ።